አፍጥኑት አፍጥኑት፣ ሰዓት የለኝም። ዛሬ እንኳን ሰንበት ነበረ። ያው ፌስቡክ አልሰራም። ካልተነፈስን ስለሚቆርጠን አለን አለን። ሰላም ነው ለምትሉን ሰላም ሰላም አለን። ለምትሳደቡም ሰላም ናችሁ ብያለሁ። ሰላምታዬ ወደ እናንተ ድረስ። ፈጠን በሉ እስኪ፣ ጣል ጣል አድርጉና እንውጣ። ያ በመጀመሪያ አመሰግናለሁ። ለንደን ላይ በዚህ ሰዓት በኢትዮጵያ ባንዲራ ደምቃለች። ለንደኖች በጣም ኢትዮጵያዊ ቁጭት የሚመስል ት እያሳዩ ነው። የአራዳ ልጅ ጭሱ መስፍን ገመዳፍ። አዎ ገመዳፍ ነኝ እኮ ገመዳፍ ነኝ። ይህንኑ ገመዳፍ ነው አፍን ከፍተ የምታዳምጠው እና ዝም ብላ አዳምጥ። ለንደኖች በጣም ደስ የሚል ጥሩ ነው። ቁጭት ያስፈልጋል፣ ለሀገር ስሜት ያስፈልጋል። እኔ የኢትዮጵያ ሕዝብ በሙሉ እንደ ኤርትራ መንግስት አንድ በጎ ነገር አለው ለሀገሩ ስሜት፣ ሁሉንም ወጣት ሳዋ አስገብቶ የሀገር ፍቅር እንዲኖራቸው በጋራ የአገር ማንነት አገር ማለት ምን እንደሆነ ይማራሉ። ሌላው ነገር ሌላው ከዛ ጀርባ ያለውን ልተውና ሁሉም ኢትዮጵያዊ ወጣት አንድ የጋራ የሆነ ወታደር ማሰልጠኛ ገብቶ ቢወጣ የአገር ፍቅር ከጥፍር እስከ አናታቸው ይገባ ነበር። ችግሩ እኛ አገር እድሜ ለወያኔ 27 ዓመት አገር ኖሮን ሳይሆን በመንደር ኖረን ነው ያደገው ትውልዱና ስለ አገር ማለት ምን እንደሆነ የማያቅ ትውልድ ስለሆነ በእነሱ አልፈርድም። እድሜ ለወያኔ ነው የምንለው። የኔ የመጀመሪያውም የመጨረሻውም የኢትዮጵያ ጠላት ወያኔና ወያኔ ብቻ ናቸው። ከዛ በተረፈ እነሱ ሌሎቹ ቅርንጫፍ ናቸው። የዛ ትውልድ የዛ ህመም የዛ በሽታ ቅሬት የፈጠረው ችግር ነው ብዬ ነው ማምነው። የኔ የመጀመሪያም ጠላት የመጨረሻይም ጠላት ወያኔ ናት። ኢትዮጵያ አሁን ለምንከፍለው የደም መፋሰስ፣ ለምንከፍለው ጥላቻ፣ ለምንከፍለው ሁሉ ነገሩ ወያኔ 27 ዓመት የሰራችብን የከፋፍለ ግዛ በሽታ ነው። ስለዚህ እኔ የኔ ጠላት የመጀመሪያውም የመጨረሻውም ወያኔ ነው የምሆነው። ወያኔ ካለቀች፣ ወያኔ ከተቀበረች፣ መለስ እንደ መለስ አፈር መልሰን ድርጅቷ ላይ አፈር ከተመለሰ ኢትዮጵያ ዳግም ትወለዳለች ብዬ ነው ማምነው። እነሱ እስካሉ ግን እኛ ብንጮውም ሌላ ቢፈራጠዝም እሳት መለኮሳቸው አይቀርም። ምክንያቱም የፈጠሩት የራሳቸው የሆነ ሜንታሊቲ ያለው ትውልድ ስላላቸው ማለት ነው። ኬት ጋር እሳት ማስነሳት እንደሚችሉ መስመር አላቸው፣ ቼን አላቸው፣ ሆዳም አላቸው፣ የዘረጉት ሲስተም አላቸው። በየቦታ የቀበሩ ፈንጅ አላቸው፣ ፊዙ እየነቀሉ እኛ ላይ ማፈንዳታቸው አይቀሬ ነው። ለማንኛውም ስለ ዛሬ ገዳን ፌስቡክ ላይ ምድረ ሸቃላ ሁሉ ሲጨዋየው ገዳን ተማሩ እያሉ ገዳ ይሳደባሉ። ስዩም ተሾመ ያለውና ጋዜጠኛው ሽፈራው ያለው እኔ እቀበላለሁ። መጀመሪያ ገዳ አስተማሪዎቹ ለራሳቸው ተምረዋል የሚለው እኔም ጥያቄ ነው። የኔም ጥያቄ ነው። የገዳ ስርዓት ያለው ኦሮሞ አለ ብዬ አላምንም በዚህ ሰዓት። አፈ ታሪኩን ያወራሉ እንጂ መሪዎቹም ህዝቡም አይኖርበትም።
ጥቂት አባቶች በቦረና አሉ። ጥቂት አባቶች በቱለማ ውስጥ አሉ። ያንን የገዳን ስርዓት ባህላዊ አስተዳደር የሚኖሩበት ሲጋጩ የሚታረቁበት ሲገዳደሉ የሚታረቁበት ችግር ሲመጣ የሚወያዩበት መፍትሄ የሚፈልጉበት የገዳ ስርዓት አባቶች እድሜያቸው ጠና ያለ ሽማግሌዎች ውስጥ አለ። አሁንም ያከናውላሉ። አስተማሪዎቹ ግን የገዳ ስርዓትን አውቆ ነው ለሌላው ማህበረሰብ ተማሩ፣ ገዳ ዲሞክራሲ ስርዓት ነው፣ የኦሮሞ እሴት ሀብት ነውና ተማሩ የሚባለው ነውር ነው ለኔ። በዚህ ሰዓት መጀመሪያ የኦሮሞ ህዝብ በገዳ ስርዓት ኖሮ ተዳድሮ ያንን እሴት አንጸባርቆ ሰው እንዲመኘው አድርጎ ነው። ምን ይባላል መሰለ? አንተ ምስትን ካላከበርክ ውሽማ አያከብርልም ይባላል። አንተ ምስትን ካላከበርክ ውሽማም አያከብርልም ይባላል። አንተ ምስትን ካከበርካት ውሽማም ከያዘብህ፣ ሰላሌ ታውቃላችሁ፣ ድሮ ውሽማ የሚባል ባህል አለ። ውሽማ የሚባል የአንድም ምስት መወሸም ማለት ነው። አንተ ምስትን የምትንከባከባት ከሆነና የምታከብራት ከሆነ ከአንተ ኋላ የወሸማት ውሽማም ምስትህን ያከብራል። የገዳ ስርዓትን ዛሬን እወቅሳለሁ። ገዳን ተማሩ ለሚኑ ኦሮሞ እፈሩ ነው የምለው እኔ። ለምን መሰላችሁ? 6 ዓመት ኦሮሞ የገዳ ስርዓት አለው። አቃፊ ነው፣ ደጋፊ ነው፣ ሰው ወዳጅ ነው። ኦሮሞ ባህሉና ታሪኩ ይሄ አይደለም ብዬ ስጨው ስላልተሰማው ዛሬ ገዳን ተማር ቢባል ራስ ያልኖርክበትን መጽሐፍ ቅዱስ ለሰው ተማሩ ማለት ነውር ነው ነው። እኛ ኖነራል። ገዳ እኮ ምርጥ ተሞክሮ ሆኖ በኦሮሞ ውስጥ ተንጸባርቆ ለኦሮሞ ህዝብ ትልቅ ምርጥ ሆኖ አርያ ከሆነ ተማሩ ብለ ሳትለምናቸው እንማር ብለው ይለምኑሃል ብለው ይለምኑሃል። ተማሩ ብለ አይደለም የምትለምናቸው። ተማሩ ብለ አይደለም የምትለምናቸው። ተማሩልኝ ብለ በህግ ሳይሆን አንተ በገዳ ስርዓት ባህላዊ አስተዳደር ኖረህበት ስታሳይ ነው ሰው ኦሮሞ በገዳ ስርዓቱ በመኖሩ እንዲህ አይነት መልካም ማህበረሰብ፣ ፍቅር የሆነ ማህበረሰብ ተፈጠረ። ከኦሮሞ ገዳማ ስርዓት የጋሞ ገዳ የጋሞ የእርቅ ባህል ብማር እፈቅዳለሁ። ኦሮሞ ስለተዋረድን ማለት ነው። እኔ እውነት ነው የምናገረው። ኦሮሞ ስለተዋረድን፣ ስርዓታችንን ስላዋረድን በምን አፍ ነው የገዳን ስርዓት ተማሩ ብለን አፍ ሞልተን አደባባይ ላይ ወጥተን ለሰው ተማሩ የሚሉን? እውነታቸውን ነው። እነ ስዩም ተሾመ እውነታቸውን ነው። እነ ጋዜጠ እነ ሀብታሙ የኦሮሞ ጥላቻ ነው ያላቸው። ምቀኞች አሉ። እነ ኤርሚያስ ለገሰ ኦሮሞ ሲባል ቀንዳቸው የሚቆም አሉ። እነሱን ተዋቸው። እንደነ ስዩም ተሾመና እንደነ ጋዜጠኛ ማሽፈራ ያሉት ጥያቄ ትክክል ነው። ራስህ ኖረህበታል፣ ራስህ አድረህበታል፣ ራስህን ህዝብን ቃኝተህበታል፣ ያንን አይነት ትውልድ ቀርጸህበታል የሚል ትክክለኛ የኦሮሞ ምሁራን ይህን ለራሱ ከመለሰ በኋላ ነው ገዳ ምርጥ ተሞክሮ ስለሆነ ከኔ ተማሩ ሊባል የሚቻለው። ከኔ ተማሩ የምትለው ሰውን ፈልጎ የሚማረው መልካም ነገር ሲሆን ነው። 27 ዓመት አብሶ ኦሮሞ የገዳ ባህል አለው እንዴ? የገዳን ስርዓት ነው የኖረው። ሲጨፈልቅ ነው የኖረው። ሲያጠፋ ነው የኖረው። ዲሌስ ሲያደርግ ነው የኖረው። ወረላዳነት ነው የሚሰማኝ ነኝ እኔ። ገዳ ስርዓት አለን ለማለት ከዩኒስኮ ላይ ራሱ መነሳት አለበት ብዬ ነው ካምፔን የማደርገው። ምክንያቱም ቀጥላ እንጂ ማህበረሰቡ አይኖርበትም።
ትውልዱ አይኖርበትም። ለምን? ስራ ላይ ያለ ነገር፣ የማይሰራ ነገር፣ ማህበረሰቡ የማይተዳደርበትን ነገር፣ ያ እሴት ውስጡ የሌለውን ነገር። አንዷ ሸቃላ ዛሬ ወጣ ትሳደባለች። አንዱ የገዳ ስርዓት እኮ የሚያስተምረው ጨዋነትን ነው። ጨዋነትን ከአፍ የሚወጣ ቃላት የመምረጥን ነው ገዳ ስርዓት የሚያስተምረው። ገዳ ስርዓት ብልግና በማህበረሰብ ውስጥ እንደሌለ ነው የሚያስተምረው። ገዳ ስርዓት ተማሩ ብላ ትሳደባለች። ከተሳደብሽ ገዳ ስላልገባሽ አንቺ ራስሽ መጀመሪያ ተማሪና ከዛ ሌሎች ከአንቺ ይማራሉ። ራስሽ ባለጌ፣ ራስሽ ስዳደግ፣ ራስሽ ወራዳ የገዳን ስርዓት ተማሩት ያለሽ። ገዳ ማለት ምን እንደሆነ መጀመሪያ ኮንሰፕቱ ይግባሽ። ጨዋነት ነው የመጀመሪያው። ጨዋነት፣ ጨዋ ትውልድ፣ ሰው አክባሪ ትውልድ፣ ታላቁን የሚያከብር ትውልድ፣ ለታናሹ የሚታዘዝ ትውልድ፣ የሚሰማማ ትውልድ፣ የማይገዳደል ትውልድ፣ የማይገል ትውልድ ነው የገዳ ስርዓት በውስጡ ያለው ማንነቱ። ይህን ሳትረዳ ነው እንዴ ገዳ ስርዓት? ወንጌል የማያድርበት ሰው ወንጌል አስተማሪ ማለት ነው። ወንጌሉን አያውቀውም፣ ወንጌል ያስተምራል። በወንጌል አይኖርም፣ በወንጌል ኑሩ ይላል። አሁን አንድ የኦሮሞ ምሁራን ገዳ እሴት ነውና የኢትዮጵያ ዲሞክራሲ ስርዓት ሊሆን ይችላል፣ ስለዚህ ይህን ፕራክቲስ እናርግ፣ ትውልድ ይማር። መጀመሪያ ይሄንን መማር ያለበት የዛ የማህበረሰቡ አካል የሆነ ትውልድ ነው። የባለገ ትውልድ የፈጠረ ስርዓት ህዝብ ገዳ ስርዓት አለኝ ብሎ ማውራት ሞራል የለንም እኛው። አብይ ቢያወራ ትንሽ ከሱ ምላስ ፍቅር ስለሚወጣ፣ ከሱ ምላስ አንድነት ስለሚወጣ፣ ከሱ ምላስ መደመር ስለሚነሳ፣ ከሱ ምላስ መቻቻል ስለሚነገር የገዳ ስርዓት ህዝብ ቢማረው ጥሩ ነው ቢል ትንሽ ለሱ የሞራል ልዕልና ሊኖረው ይችላል። ሌላው ማን ነው በገዳ ስርዓት ኖሮ? የገዳ ስርዓትን ስናጠፋ እንጂ የኖር ነው። የገዳ ስርዓትን ስናዳብርና ስናካብትና ሰዎች ተመኝተውት፣ ሰዎች ወደውት፣ ሰዎች አፍቅረውት፣ ሰዎች ምርጥ ተሞክሮ ነው ብለው እኛ ምሳሌ ሆነን ነው የገዳ ስርዓት ተማሩ ለሌላ ማህበረሰብ የምንለው? አንድ ሰው ሌላ ዓለም ላይ ሄዶ ተሞክሮ ሊማር ይሄዳል። ውጭ ሀገር የሚባለው እኮ ያ ውጭ ሀገር የምንማረው ተሞክሮና ምርጥ ልምድ ልውውጥ የሚባለው እኮ ያ ማህበረሰብ ኖሮበት ሰርቶበት ተለውጦበት እንጂ ወርቆበት አይደለም። ትምህርት ልምድ ልውውጥ የውድቀት ልምድ ልውውጥ አይከድም። ምርጥ ልምድ ልውውጥ የሚከደው ያ አንድ ማህበረሰብ ወይም አንድ ድርጅት ምርጥ የአመራር ዘዴ ኖሮት እንዴት አድርጎ ነው ይህንን ውጤታማ ያደረገው ብለህ ነው ልትማር አገር አቋርጠ ውጭ አገር ተሞክሮ ለመቅሰም ሄድኩ የምትለው። ገዳ ስርዓት አለ እንጂ ኖርንበት እንደኛ? አብሶ በዚህ 27 ዓመት ኦሮሞ የገዳ ስርዓት አለኝ ብሎ የማውራት የሞራል ልዕልና አለው? እንኳን ሊያስተምር አስተማሪውስ ማን ነው? ፕሮፌሰር አስምሮም ለገሰ ነው ጥናቱን ያጠና? ወይስ ጥናቱን ያጠኑ ነጮች ናቸው? ወይስ የኦሮሞ ምሁር ነው የገዳ ስርዓትን ለሌላ ሰው ሊያስተምር የሚችለው? ያልኖረበትን፣ እሱም ማይተገምረውን፣ እሱም ማይረዳውን የትኛው የኦሮሞ ትውልድ ነው የገዳ ስርዓት በጭንቅላት ውስጥ ቢኖረ? የገዳ ስርዓትማ ጭንቅላታችን ውስጥ ቢኖር ኖሮ ኦሮሚያ ክልል ኮሽ ባላለ ነበር። ኮሽ ባላለ እንኳን ሰው ሊታረድ፣ እንኳን ሰው ሊሰቀል፣ እንኳን ሰው ሊቃጠል ኮሽ ባላለ ነበር። መጀመሪያ የገዳ ስርዓት በቤታችን ፕራክቲስ እናድርገው፣ እቤታችን እላችን ላይ እንስራው። ከዛ ህዝብ ፈልጎ ይማረዋል። ከዛ ህዝብ ፈልጎ ወዶ ተደስቶ ይቀስማል። አሁን የሚጠሉን ኦሮሞዎችን አደለ፣ አማራ
ያማራ አክራሪ ወይምና የፖለቲካ ነጋዴዎችና ሀብታሙ አያሌን አይደለም እምለው። ትክክለኛ የሌላ ብሔር ጥያቄ ያነሱት ትክክል ነው። ኦሮሞ የገዳ ስርዓት አለው ለራሱ ነው ያሉት። ትክክል ነው። የለንም አልኖርንበትማ። እናወራለን እንጂ እንፖተረፋለን እንጂ ኦሮሞ የገዳ ስርዓት ቢኖረው ከሌላ ክልሎች አንድ ጥይት የማይተኮስባት፣ አንድ ሰው መሞት ሳይሆን የማይለቅስባት፣ አንድ ሰው መሰደድ ሳይሆንባት የማይከፋበት የኦሮሚያ ክልል ቢኖር ኖሮ አዎ እኛ ሳንጠራቸው እነሱ መጥቶ ይማሩ ነበር። የጋሞ አባቶች አይታችኋል አይደለም? የጋሞ አባቶች ትውልድ ሊያጠፋ ሲሮጥ በስሜት አረንጓዴ ሳር ነይቶ እኮ ሲንበረከኩ ትውልዱ አልዘለለውም። የኦሮሞ ወጣት የአባ ገዳ መሃላቸው ቢቀባ የሚቆም ትውልድ አለን እኛ? አባ ገዳን ራሱ የሚገድል ትውልድ አይደለ እንዴ ያለን እኛ? አባ ገዳዎችስ ለፖለቲካ ካድሬነት ተመርጦ ለፖለቲካ ፕሮፓጋንዳ እንጂ ልክ የገዳ ስርዓትን የትውልድ ትውልድ ውርስ ከልጅነት ሰልጥኖ እስከ መጨረሻ ሹመት ድረስ የሚሄድ የገዳ ስርዓት መስመር ተከትለናል? የምንፈልገውን ፕሮፓጋንዳ የሚነፋልንን ሽማግሌ አይደለ እንዴ አባገዳ ብለን የምንሾመው? አባዱላ ብለን የምንሾመው? ከዘሩ ከግንዱ ከባህሉ ተያይዞ ያልመጣውን አፋልሰን አይደለ እንዴ ያለ ነው? ለምን እንወሻሻለን? ለምን እንወሻሻለን? አንድ የኦሮሞ ምሁራን የገዳ ስርዓት ተማሩ ብሎ ማውራት ሞራል የለንም፣ የለንም፣ ነውር ነው። መጀመሪያ ራሳችን እንማር። መጀመሪያ እኛ ገዳ ስርዓት ያለውን እሴት እንተግብር። እኛ ስንተገብር ሰው ፈልጎት ይማራል ወዶት። በህግ አይደለም የገዳ ስርዓትን የምታስተምረው። ገዳ ስርዓት በህግ በትምህርት ካልኩለም ውስጥ አስገብተ ነጥብ የምትሰጠው ሳይሆን ሰው አፍቅሮት የሚማር በጎ የባህላዊ አስተዳደር ስርዓት ነው። ባህላዊ ነው። ባህል ደግሞ በጉልበት አጠምቀውም። ሰውየው ይሄ ልብስ አቤት ሲያምር! አንድ ጥቁር ሰሞኑን የሞተ አይታችኋል? የፊልም አክተር የኢትዮጵያን የባህል ልብስ በመስቀል አሰርቶ አምሮ ፊልም የሰራበት አስገድደ ነው ሳይሆን ልብሱን አይቶ ወዶት ነው። የገዳ ባህልም ሰው ወዶት አፍቅሮን እኛ ኖርንበት በእኛ ቀንተው ወይኔ እንዲህ መማር አለብን። ይሄ ትውልድ እንዲህ አይነት የተባረከ ትውልድ ያለው ኦሮሞ በገዳ ስርዓት ልጁን ኮትኩቶ ስላሳደገ ነው ብሎ መጥቶ ሰው እንዲማር ነው እንጂ ማድረግ ያለብን። በህግ የትምህርት ካልኩሌም ውስጥ አስገብተ የገዳ ስርዓት ማስተማር አይቻልም። ነውር ነው፣ ነውር ነው። ባህሉንም ይፋለሳል። ወይኔ ወይኔ፣ ጎፈንድሚ መጣች። ለማንኛውም የዛሬ ቶፒኬ ከዚህ በላይም አይደለም። ፖስት ሮድ አለች። ይሄን ፒኮክ ሚዲያ እኮ ብትከፍቱ ሊኖሮ እኔ አንድ ማህበረሰብ መፍጠር ይችል ነበር፣ አልሯሯጥም ነበር። እስኪ ምንድነው ክፈቱ። ለጥይት መግዣ ከምትገዙ ከምትሰጡ ሰውን የሚቀይር አስተሳሰብ ላለው ሰው ብትረዱ ምን ችግር አለው? ምድረ ሌባ፣ ምድረ ሌባ መሳሪያ ግዛ ብሎ ገንዘብ ያዋጣል እኮ የሰው ህይወት። ፍቅር አስተምረን መቀየር እንችላለን። ኤችአይቪ ኤድስ እንኳን የሚሞቱትን አይምሮ ቀይረን አኑነናል። እንኳን የጥላቻንና የዘረኝነት ፖለቲካ መቀየር የሚችል ማይንድ ሰጥቶናል። ኦሮሞ፣ የኦሮሞ ማህበረሰብ የገዳ ስርዓት እኛ አልኖርንበትም። አሁን አፈርና አፈርን እኮ እንዴት በምን አፋችን ነው ገዳን ተማሩ የምንለው? ኦ በምን አፋችን አየት ታፍራለ። የምታፍረው ቀን ይመጣላ። የገዳ ስርዓት ገዳ አይደለም። የገዳ ስርዓት አራጅ አይደለም። የገዳ ስርዓት አቃፊ ነው ስንል ያንን አርገናል። በዛ ኖረናል፣ በዛ ተዳድረናል። እሱ ነው እሴቱ፣ እሱ ነው ትውልዱ የሚያውቀው። በለው ፍለጠው የሚል አባ ገዳዎችን የማያከብር ሽማግሌዎችን የሚያርድ አባ ገዳዎችን ዘሎ ሄዶ ወንጀል የሚሰራ አባ ገዳዎችን ራሱን ደብድቦ የሚገል ትውልድ አፍርተን
የገዳ ስርዓት ተማሩ ብለን ለሌላ ማህበረሰብ በህግ ካልኩለም ውስጥ እናስገባለን ነውር ነው። እራሳችን እንማረው መጀመራ። ማህበረሰባችንን ትውልዳችንን እንቅረስ መጀመራ። ያኔ እኛ አስገድደናቸው ሳይሆን እነሱ ለምነውን ይማራሉ። መልካም ነገርን ማማር የለም፣ መጥፎ ነገርን ነው ሰው የሚጠላው። መልካም ነገር እንደ ጋሞ ሽማግሌዎች የሚከበር የአባገዳ ሽማግሌ ቄሮ አለው የለውም። አባገዳውን ራሱ ይገላል። የኔን ፖለቲካ አስተሳሰብ አልደገፍክም ብሎ ያርደዋል አባገዳ። ይህንን አይነት ትውልድ ወያኔ አፍርታልን። የገዳ ስርዓት ተማሩ ስትሉ ነውር አይደለም? ነውር ነው አይባልም። እኔ አፍራለሁ። 8 ዓመት ኦሮሞ የገዳ ስርዓት ከዩኒስኮ ላይ ማንሳት አለበት አልኖርንበትም ብዬ ነው የተከራከርኩት። አሁን ደግሞ በምን ሞራል ነው ሰውን ተማሩ ብላችሁ የምታወጡት? የምከራከረው እኔንን ላልኖርንበት ለሰው አናወርስም። መልካም ቀን፣ መልካም ሰንበት። እችን ለመተንፈስ ነው ሆዴን ስለቆረጠኝ ማለት ነው። ሆዴን ስለቆረጠኝ እንደና ሀብታሙ አያሌ የኦሮሞ ጥላቻ አላቸው። እነሱ መርዝ ይጠጡ። ትክክለኛ ጥያቄ ያነሱ ግን ሰዎች አሉ። ገዳ ስርዓት ኦሮሚያ ክልል ስራ ላይ ውለዋል ወይ አሉ። አለዋለም። ያለዋለውን ነገር ማስፋፋት አችልም። ከሽፏል ገዳ ስርዓት ኦሮሚያ ክልል። የከሸፈ ስርዓት ለህዝብ ተማሩ አትልም። የገዳ ስርዓትን መልሰ ራስ ውስጥ ፕራክቲስ አርገ በዛ አባቶቻችን በኖሩበት የስርዓት ለውጥ አስተሳሰብ ትውልድ ካለው ያኔ ራሱ ሰውን ማራል። ሳናስገድዶ ፈልጎት ወዶት ራሱ ለራሱ ጥቅም ስል። አሁን ግን ነውር ነው። ሞራል የለንም የገዳ ስርዓትን ተማሩ ለማለት ለሌላ ማህበረሰብ። መልካም ቀን፣ መልካም ቆይታ። ለንደኖች በርቱ፣ ኢትዮጵያዊነት ያሸንፋል። መልካም ቀን።